የኢትዮጵያ ሃይማኖት ተቋማት ጉባኤ ባባል የሃይማኖት ተቋማት መካከል ያለው ልዩነት እንደተከበረና እንደተጠበቀ ሆኖ በጋራ ጉዳይ ላይ በሰላምና በመከባበር ተመስርቶ የሚሰራ ነው። ጉባኤው የሀገርና የህዝብ ሰላም እንዲጠበቅ እየሰራ ያለ ተቋም ስለመሆኑም ተጠቁሟል። በጉባኤው የሃይማኖት ተቋማት መሪዎች ፍቅርና ሰላምን በመስበክ ትውልድን የማንቃት ስራ ሊሰሩ ይገባል የተባለ ሲሆን በሀገሪቱ ካሉ የሰላም ኃይሎች ጋር በጋራ በመስራትም ፍትህና ተጠያቂነት እንዲሰፍን የበኩሉን ይወጣል ተብሏል። ፍቅርና ሰላምን የመስበክና የማስተማር እንዲሁም እውነተኛ የሰላም አገልጋይ የይቅርታና የእርቅ አርአያ በመሆን ትውልድን በመገንባት ሂደት በንቃትና በትጋት ልንሰራ ይገባናል። ጉባኤያችን በሀገራችን ኢትዮጵያ ካሉ የሰላም ኃይሎች ጋር በትብብር ለመስራት የተጀመረው ስራ በማጠናከር በሀገራችን ሰላም እንዲረጋገጥ ፍትህና ተጠያቂነት እንዲሰፍን ለማድረግ ሀገራዊ ኃላፊነታችንን በተግባር ልንወጣ ይገባል። የኢትዮጵያ የሃይማኖት ተቋማት ጉባኤ ከ2011 እስከ 2016 የሚዘልቅ የአምስት ዓመት ስትራቴጂክ እቅድ ቀርጾ ለሀገሪቱ ሰላምና ደህንነት የበኩሉን ሲወጣ ቆይቷል። ጉባኤው ከዚህ እቅድ የተቀዳውን የ2015 እቅድ አፈጻጸሙን ከባለድርሻ አካላት ጋር በመሆን የገመገመ ሲሆን የኢትዮጵያ የሃይማኖት ተቋማት ጉባኤ በ2015 በጀት ዓመት በዋናነት በሰላም ግንባታ ሂደት ሰላምና እርቅን በማበረታታት ግጭትን በመከላከል ሂደቶች ላይ ትኩረት አድርጎ ሲሰራ መቆየቱ ተመላክቷል። የአገሪቱን የሰላም እጦትና ያለመረጋጋቱን መነሻ አድርገን ይህንን በተቻለ መጠን አባቶች እስከታች ድረስ ወርደው የሚቻላቸውን ችግሮች ባሉባቸው አካባቢዎች የማረጋጋት ስራ፣ እሳት የማጥፋት ስራ፣ የመጀመሪያውን የመስራት ስራ ለመስራት በመጀመሪያ ረድፍ ላይ አስቀምጠን ነበር። እዚህም እዛም የሚታዩ ዋልታረገጥ የሆኑ እሳቤዎችን ወደ ማቀራረብ፣ ወደ መከባበር፣ ወደ አንድነት እንዲመጡ ለማስቻል የሚቻለውን ስራ ለመስራት አቅዶ ተንቀሳቅሷል። በሶስተኛ ደረጃ በተለይ ከችግር ከተፈጠረባቸው ማለት ችግሩን እንዳይከሰት የመጀመሪያ ለመከላከል ያደረግነው ጥረት ነው። ከችግሩ ከተፈጠረ በኋላ ደግሞ ችግሩን የመቆጣጠር ስራ ለመስራት ነው። ጉባኤው በ2014 በደቡብ ክልል ወራቤና በአማራ ክልል ጎንደር ከተማ ላይ ተከስተው የነበሩ ግጭቶች እንዳያገረሹ በማድረግ ረገድ በበጀት ዓመቱ ከሰራቸው ዋና ዋና ስራዎች መሆናቸውን የገለጹት ቀሲስ ታጋይ በጦርነት ለወደሙ አካባቢዎችም የገቢ ማሰባሰብ ስራ እንዲሰራ የማድረግ፣ በአንዳንድ አካባቢዎች የሚታዩ ግጭቶች ደግሞ በውይይት እንዲፈቱ ለማድረግ እየተሰራ ነው ብለዋል። ቁጥራቸው ከ2000 ለሚልቁ ምእመናንና ምእመናት የሰላም ስልጠናዎችን ከዩኒቨርሲቲዎቹ ከጎንደር ከተማ ከጎንደር ዩኒቨርሲቲ ጋራ እንዲሁም በወራቤ ከተማ ደግሞ ከወራቤ ዩኒቨርሲቲ ጋራ በመመካከርና እንዲሁም ፕሬዘንቴሽን የሚያቀርቡ አጥኚዎችን እንዲሁም ችግሮችን ለይተው የሚያቀርቡ የሚነቅሱ ምሁራንን በመጋበዝ የሃይማኖት መሪዎች ዋና ዋናና እንዲሁም በተለይም የስራ አስፈጻሚ ቦርድና የጽህፈት ቤት አስተባባሪዎችን ይዘን ታች ድረስ ወርደን የሰራንባቸው ስራዎች አሉ። የኢትዮጵያ የሃይማኖት ተቋማት ጉባኤ በ2016 በጀት ዓመትም ከመንግስት ጋር በመሆን የሰላም እጦትን ለመቅረፍ ዋነኛ የእቅድ አካል አድርጎ ይሰራል ያሉት የጉባኤው ዋና ጸሐፊ ቀሲስ ታጋይ የ2016 አዲስ ዓመትን በእውነተኛ ወንድማማችነት ለመሻገር ሰፊ ስራ እየተሰራ ነው ብለዋል። በ2016ም ትልቁ የስራ እቅዳችን ብለን ካቀረብነው አንድ የሰላም እጦትን ወደ ሰላም ለማምጣት ከመንግስት ጎን ሆነን የሰላም ስራ መስራት ነው። ትልቁ እቅዳችን ሰላምና ሰላም ነው። 90% ሰላም ስራ ላይ ነው። 2016 ሁላችንም መሻገር ያለብን በእውነተኛ ወንድማማችነትና መግባባት እንጂ በመገዳደል ደምን ለ2016 ማሻገር የለብንም የሚል የጋራ ስራ አለ። በጉባኤው የተሳተፉ የሃይማኖት አባቶች የኢትዮጵያ የሃይማኖት ተቋማት ጉባኤ በ2015 በጀት ዓመት በርካታ የሰላም ስራዎችን ሰርቷል ያሉ ሲሆን ተቋሙ የት ነው ሳይባል በሰላምና ጸጥታ ጉዳይ ላይ ቀድሞ መገኘት ይኖርበታል ብለዋል። በተለይም በሀገሪቱ የሚታየውን የሰላም እጦት ለመቅረፍ በጋራ መስራትና የጋራ የጾም ጸሎት ማወጅ ይገባልም ብለዋል። ያለመግባባቶች፣ ያለመረጋጋት እንዲሁም ደግሞ የሰላም እጦት ያስከተለውን ሁላችን እናውቀዋለን። በሁሉ እምነት ተቋማት ታውጆ የጾም የጸሎት የንስሐ ቀን የሚታወጅበት ሁኔታ ቢፈጠር በእርግጥ ሰላም የሁሉም ዜጋ ቢሆንም እንደ እምነት ሰዎች፣ እንደ እምነት መሪዎች
عند إمنت عند سلام سباقي وجه بسلام لاي مسرات يمجمرات رشاد جن مهون اللبت سلام يهولا جنم يهگارا قدائي سلهونا لسلام منستر يمنتو قدائي اندالهونا هولا جنم النرقاب قدالن هولا جنم بي اللنبت لسلام زبمكم قدتا جنم لمن نمساهون لراسات جن سنل يا إثيوبيا همانو تقوامات قبا إيه أسرام ستنيا مدبن ياتك لالا قبا إيه لأك أتايهو لتك أنات يميك كهيد سلامهنم تاملاك طوال